ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት ጣፋጭ ዳቦ እንዴት እንደምንጋገር ነው። አብረን እንከታተል። ዳቦን ለማዘጋጀት የሚያስፈልገን ነገር እዚህ ጋር እንደምትመለከቱት እርሾ ያስፈልገናል። እርሾአችንን እንጨምራለን መጀመሪያ። በመቀጠል ስኳራችንን ግማሽ ኩባያ ስኳር እንጨምራለን። አንድ ማንኪያ ቤኪንግ ፓውደራችንን እንጨምራለን። ግማሽ ማንኪያ ጨዋችንን እንጨምራለን። አንድ ላይ በደንብ አድርገን እንደዚህ እናዋህዳቸዋለን። በመቀጠል ለብ ያለ ውሃ እየጨመርን እናቦካዋለን ማለት ነው። ትንሽ እንደዚህ ካቦካ ነው በኋላ የብርቱካን ቆዳ ፍቅፋቂውን እንጨምራለን። በመቀጠል ግማሽ ኩባያ ዘይታችንን እንጨምራለን። ትንሽዬ ቫኒላ እንጨምርና በደንብ አድርገን እናቦካለን። በመቀጠል ዱቄት ነስነሰን የምናቦካበት እቃ እናዘጋጅና እንደዚህ ዱቄት እያደረግን በደንብ አድርገን እናሸዋለን ማለት ነው። ከ5 ደቂቃ በላይ እንደዚህ ዱቄት እየተነሰነሰ በደንብ መታሸት አለበት፣ ቆንጆ እንዲሆንልን ማለት ነው። እንዲህ እያደረግን እያገለባበጥን በደንብ አድርገን ዱቄት እየነሰነስን እናሸዋለን። በደንብ አድርገን ካሸን በኋላ የምናስቀምጥበት እቃ እናዘጋጅና እዛ ውስጥ ጨምረን ከድነን ለ1 ሰዓት ያህል ኩፍ እስኪል እንጠብቀዋለን። ሊጣችን ከ1 ሰዓት በኋላ እንደዚህ ኩፍ ብሏል። አሁን ወደ ምናስተካክልበት ቦታ እናደርገውና እንቆርጠዋለን። የቆረጥነውን ደግሞ እናድበለብላለን። እንደዚህ አድርገን እናድበለብልና ይሄንንም በትንሽ በትንሹ እንቆርጠዋለን። 3 ቦታ ማለት ነው። የቆረጥነውን እንደዚህ እንጠፈጥፍና በእጃችን እንደዚህ ጠፍጥፈን እንደዚህ ቅርጽ ለማስያዝ ያህል ዳቦ እንዲያምራለን እንደዚህ እናደርገዋለን። ሁሉንም በዚህ ዘዴ እናደርጋለን። በመቀጠል ዘቢብ እንደዚህ እየጨመረን ከላይም ከውስጡም እየጨመረን እንደዚህ እናስተካክለዋለን ማለት ነው። ከፈለጋችሁ ደግሞ እናንተ በምትችሉት ዲዛይን መስራት ትችላላችሁ። እቺ የኔ ዲዛይን መሆኗ ነው። እንግዲህ እንደዛ አድርጌ አዘጋጃታለሁ። ሁሉንም እንደዛ እያደረኩ አዘጋጃለሁ ማለት ነው። ዘቢብ ውስጡ ላይ ቁጭ ቁጭ እናደርግበታለን። ከዛ ባዘጋጀነው እቃ ላይ ሁሉንም እንደዚህ እያደረግን እናስተካክላለን ማለት ነው። እንደዚህ ቆንጆ አድርገን ካዘጋጀን በኋላ ሊጡ እንደዚህ ሆኗል። ይሄንን ከ30 ደቂቃ እስከ 40 ደቂቃ ኦቭናችንን 230 ላይ አድርገን እናስገባዋለን ማለት ነው። እንደምትመለከቱት በጣም ቆንጆ ዳቦ ሆኖ ወጥቷል። ከላዩ የተፈጨ ስኳርና ሎሚ ግማሽ ሎሚ በጥብጠን እንቀባዋለን ከለሩ እንዲያምርና ያው ጣፋጭም እንዲያደርግልን ማለት ነው። ጣፋጭ ዳቦ እየጋገርን ስለሆነ በመጨረሻ እንደዚህ ቆንጆ ሆኖ ደርሷል። ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ።